እንግዲህ እስካሁን ድረስ እንዴት አድርገን የሲኤስኤስ ሩል ኤችቲኤምኤል ገጻችን ላይ እንደምንጨምር አይተናል። ያየነውም እንዴት አድርገን የኤችቲኤምኤል ታጎችን ወስደን ያንን የሲኤስኤስ ህግ እንደምንጨምረው። ይህ ማለት እዚህ ጋር እንዳየነው የሴክሽን ታግን ወስደን የባክግራውንድ ሩል ሰጥተነዋል። የኤች1 ታግን ወስደን የከለርና የፎንት ሩል ሰጥተነዋል። ግን ይህ ምን ይፈጥራል? ሁሉም ኤች1ዎች ለምሳሌ አንድ አይነት ሩል እንዲኖራቸው የፈለግነው ሩል ለአንደኛው ኤች1 የተለየ ለሌላኛው የተለየ ለማድረግ አንችልም። እንግዲህ በዚህ ብቻ አንወሰንም። ሌላው መንገድ ሲኤስኤስ ላይ ያው የአይዲ እና የክላስ አትሪቢዩት ጨምረን ኤችቲኤምኤል ገጻችን ላይ በዛ መንገድ ስታይል መስጠት እንችላለን። እንግዲህ ሲኤስኤስ ላይ እንዳለው መጀመሪያ ኤሌመንቶችን ወስደን እንዴት ሩል የሲኤስኤስ ሩል እንደምንሰጠው አይተናል እዚህ ጋር። በመቀጠል አይዲን እና ክላስን እኒ ወደ ኤችቲኤምኤል ገጻችን እንሂድና ለምሳሌ ይሄንን እዚህ ጋር ሴክሽን ባዲውን የአይዲ ስም እንስጠው። እንግዲህ ኤችቲኤምኤል ላይ አይዲ ዩኒክ ነው ማለት አንድ ታግ ብቻ ነው አይዲ ሊኖረው። አንድ ታግ ዩኒክ የሆነ ራሱን የቻለ እንደ ስም ከአንድ በላይ ሊደገም የማይችል አይዲ ነው መኖር ያለበት። ስለዚህ እዚህ ጋር አይዲ ብለን ለምሳሌ ሴክሽን ታይትል እንበለው። ያጻጻፍም ወይም የአይዲ ስም አሰጣጥም መንገዳችንም ይወስናል። እዚህ ጋር እንዳየነው እንግዲህ ሴክሽን ብለን ዳሽ ብለን ታይትል ብለናል። ይህ ጥሩ መንገድ ነው። በዚህ መልክ ስም እንሰጠዋለን። ለምሳሌ ኤች1 ደግሞ ክላስ እንስጠው። ለዚህም ክላስ ብለን ሜን ታይትል እንበለው 1 በዚህ መልክ። ይህኛውንም ክላስ እንስጠውና ሜን ታይትል 2 እንበለው በዚህ መልክ ማለት ነው። ከዛ በኋላ እነዚህን ክላስና አይዲዎች መጠቀም እንችላለን። ለምሳሌ ወደ ሲኤስኤስ ስታይል ተመልሼ ስታይል ዳ ሲኤስኤስ እዚህ ጋር ይህንን ሴክሽን አይዲውን መጠቀም ከፈለኩ ሃሽታግልና ሴክሽን ታይትል ብዬ በዚህ መልክ ስም ብሰጠው እንደምናየው ባክግራውንድ የተሰጠው የመጀመሪያው ሴክሽን ብቻ ነው። ይህ ማለት ይሄ ብቻ። ሁለተኛው ሴክሽን አለ ግን የቴክስቱ ፎንት ከለር ነጭ ስለሆነ አይታይም። ስለዚህ በዚህ መልክ ለይተነዋል። ወይም እንዲታየን ከፈለግን ከለሩ መቀየር እንችላለን። ግን ከለሩን እንዳለ ትተን ለምሳሌ የሁለተኛውን ቴክስት ፎንት ከለር መቀየር ብፈልግ ይህንን እንዳለን ተወውና ተመልሰን እዚህ መተን ክላሱን ሰሌክት ማድረግ እንችላለን። የክላሱን ስም እንግዲህ ክላሱ ስም ሜን ታይትል 2 ነው የሁለተኛው። ስለዚህ እዚህ እንምጣና ዳት እንልና ሜን ታይትል 2 ብለን ይህንን ከፍትና ከለር ብለን ከለሩን ለምሳሌ አንዱን እዚህ ጋር እንምረጥ። ይህንን እንመርጣለን። ከዛ ሴቭ እናርገው። እንደምናየው አሁን ስታይል ወይም ሩሉ አፕላይ የተደረገው ወይም የተጨመረው ሁለተኛው ቴክስት ላይ ብቻ ነው። ምክንያቱም የተጠቀምነው ታይትል 2 ክላስን ስለሆነ እና በዚህ መልክ ያው እነዚህን ስታይሎች መደጋገም ባንፈልግ ለእያንዳንዱ የኤችቲኤምኤል ክፍል አይዲ እና ወይም ክላስ ስም ሰጥተነው በዛ መልክ ሩል መጨመር እንችላለን። እንግዲህ እንዳልኩት አይዲ ዩኒክ ነው። ዩኒክ ማለት እንግዲህ ከአንድ በላይ ያ ስም ለሌላ ታግ ሊሰጥ አይችልም። ግን ክላስ ግን ዩኒክ አይደለም። ይህ ማለት ከፈለኩኝ እዚህ ጋር 1 ማድረግ እችላለሁ እና ወደ ስታይል ዳ ሲኤስኤስ ተመልሰን ይሄንን ለምሳሌ ከለሩን ይህን 1 እንበለውና ከለሩን ለምሳሌ ወደ አኳ መቀየር እንችላለን በዚህ መልክ እና ለሁለቱም አፕላይ ያደርጋል። ግን ባክግራውንዱ አፕላይ የተደረገው ለመጀመሪያው ኤች1 ብቻ ነው እና ክላስ እንዳልኩት ያው ከአንድ በላይ ታግ ላይ መጨመር እንችላለን። አይዲ ግን ዩኒክ ነው እና እንግዲህ እንዳየነው ያው አይዲ እና ክላስን ተጠቅመን እንዴት ሲኤስኤስ ሩል እንደምንጨምር አይተናል።